ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ተበልቶ የማይጠገብ ምርጥ የሎሚ ኬክ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። የሎሚውን ኬክ ለመስራት የተጠቀምኩት 2 ኩባያ ወይም 150 ግራም ዱቄት፣ 2 የሻይ ማንኪያ ቤኪንግ ፓውደር፣ 1 የሻይ ማንኪያ ቫኒላ፣ ግማሽ ኩባያ ወይም 125 ሚሊ ሊትር ወተት፣ 1/3 ኩባያ ወይም 80 ሚሊ ሊትር ዘይት፣ 1/4 ኩባያ ወይም 60 ሚሊ ሊትር ማር፣ 3 እንቁላልና 2 ሎሚ ናቸው። በማቦካበት ቃ ላይ እንቁላሎቹን ሰብር ያደርግና የእንቁላሎቹን ፋቱን አውጣዋለሁ። እንቁላሎቹ ላይ 1/4 ኩባያ ማሩን፣ 1 የሻይ ማንኪያ ቫኒላና ሎሚዎቹን ፈቅፍቅ ያስገባና አዋህዳቸዋለሁ። አንዱ ሎሚ ጨምቄ አዘጋጅቻለሁ። 2 ከግማሽ የሾርባ ማንኪያ ሆኗል። የሎሚውን ውሃ አስገባና አዋህዳቸዋለሁ። ሁሉም እንደዚህ ተዋህደው ከተቀላቀሉልኝ በኋላ 1 ኩባያ ዱቄት ነፍቻ አስገባና አዋህደዋለሁ። ሁለት የሻይ ማንኪያ ቤኪንግ ፓውደር እና የቀረውን 1 ኩባያ ዱቄት ነፍቻ አስገባና አዋህዳቸዋለሁ። አሁን ደግሞ ግማሽ ኩባያውን ወተት አስገባና እያዋሃድኩ ወይም እያቀላቀልኩ አቦካቸዋለሁ። ሊጡን አቀላቀየና አብክቼ ጨርሻለሁ። የምጋግርበትን እቃ ደግሞ አዘጋጃለሁ። የምጋግርበት እቃ እንዳይዝብኝ ዘይቱን ስፕሬይ እና የማብሰያ ወረቀት አድርጌ አዘጋጃለሁ።
ኦቨኔን 350 ወይም 180 አድርጌ ለ10 ደቂቃ አሙቀዋለሁ። ኬኩን ካስገባው በኋላ ተመሳሳይ ፋራናይት አድርጌ ለ40 ደቂቃ ነው ማበስለው። አሁን ደግሞ ለሎሚ ኬክ የሚሆነው የሎሚና የስኳር ውህድ አዘጋጃለሁ። ግማሽ ሎሚ ጨምቄ አዘጋጃለሁ። በብርጭቆ ውስጥ 2 የሾርባ ማንኪያ ደቃቁን ስኳር አስገባለሁ። ስኳሩ ላይ ጨምቄ አዘጋጀሁትን 2 የሾርባ ማንኪያ የሎሚ ውሃ አስገባና አዋህጃ አዘጋጃቸዋለሁ። የሎሚ ኬክ ቆንጆ ሆኖ በስሏል። ኬኩን ከላይ በትልቁ ስቴክኒ ወጋ ወጋ ያደረኩኝ ክፍተት ፈጥረለታለሁ። ኬኩን ከላይ ወግተን ምን በሳበት ምክንያቱ የሎሚውና የስኳሩ ውህዱን ከላይ ስናደርግ ወደ ውስጥ ገብቶ የውስጠኛውንም እንዲያረሰውና የሎሚውና የስኳሩን ቴስት ከውስጥ እንድናገኘው ነው። ኬኩን ካበሰልንበት ሳናወጣ የሎሚና የስኳሩ ውህድ ከላይ እናደርግበታለን። ኬኩን በላስቲክ ሸፍኜ ለአንድ ሰዓት የሚያህል አቀዝቅዣለሁ ፍሪጅ ውስጥ አስገብቼ። በቤት ውስጥ አየርም ቢሆን ማቀዝቀዝ እንችላለን። ኬኩ ሲቆረጥም ውስጡ ቆንጆ ሆኖ ነው የበሰለው። ፍርፍር ያለ ነው የሆነው። ሰርታችሁ ሞክሩት፣ በጣም ተወድታላችሁ። ይሄን ይመስላል ምርጥ የሎሚ ኬክ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ አድርጉ። አመሰግናለሁ። አስተያየት ጥያቄ ካላችሁ ቀበላለሁ። ደህና ሁኑ።